ሰላም ጤና ይስጥልኝ ውድ አኩኩሉ ቻናል ቤተሰቦች እንደምን አላችሁልኝ እንኳን አደረሳችሁ ለ2013 አልተገናኘንም እንደዚህ ቁጭ ብለን ምናምን እንዴት ነው በዓል እንዴት አለፈ አብሬሎ ኤችዲ ላይ ብዙዎቻችሁ አግኝታችሁኛል ያኔ እንኳን አደረሳችሁ ብያለሁ ያላያችሁ ደግሞ ካላችሁ እንኳን አደረሳችሁ በዓል እንዴት አለፈ እኔም በጌንዶሮ ገነጣጣላችሁት እንዴት ነው ኮሜንት ላይ ጻፉልኝ ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ምርጥ መረጃ ይዤላችሁ መጥቻለሁ አርስቱ ላይም እንዳያችሁት ኢትዮጵያ ውስጥ ሆነን የፔፓል አካውንት መክፈት ተቻለ ኮንግራ ይሄም በጣም የሚገርም ትልቅ ዲል ነው ማለት ፔፓል አካውንት አሁን ላይ በቃ በብዙ ነገሮች አክሴፕተብል የሆነ ስራዎችንም ሲሰሩ ኦንላይን ስራ በምንም ነገር ላይ እንደ አንድ መንገድ ሆኗል እንደ ትልቅ እንደ ባንክ በሉት እና ከዚህ በፊትም ቪዲዮ ሰርቼ ነበር ፔፓል አካውንት እንዴት ኢትዮጵያ ሆናችሁ መውጣት ትችላላችሁ የሚል ማለት ነው ያንንም ስንወጣ በጣም ብዙ ፕሮሰሶችን አልፈን ምናምን ነበር ቪዲዮን ያያችሁት ይመስለኛል ከኔም ውጪ በጣም ብዙ ዩቲዩበሮች ሰርተዋል በእንደዚህ የተለያዩ አይፒ ቼንጅ አርጋችሁ ምናምን ቪፒኤን ተጠቅማችሁ በቃ ብዙ ፕሮሰሶች አልፋችሁ ኢቨን የዩኤስ ነምበር ተጠቅማችሁ ምናምን ነገር ነው ቫሪፋይ የምታደርጉት አካውንታችሁን ማለት ነው እና ዛሬ በቀላሉ ያለምንም ቪፒኤን ያለምንም አይፒ መቀየር ምንም የውጭ ቁጥር ሳያስፈልገን በሀገራችን በኢትዮጵያ እንዴት በቀላሉ መክፈት እንደምንችል አሳያችኋለሁ እንደተለመደው ይሄን ቪዲዮ ላይክ ማድረጋችሁና ትርሱ በዛ ላይ ደግሞ 10000 ሰብስክራይበር ዋት 10000 በጣም አመሰግናለሁ 10000 ነፍ ነው 10000 ብቻ በጣም ደስ ብሎኛል አመሰግናችኋለሁ ከጎን ሆናችሁ ሰፖርት ስለምታረጉኝ ምናምን በጣም አመሰግናለሁ እኔ ለእናንተ ለሁላችሁም ላይክ አመሰግናለሁ ለማለት ያክል ነው እና ከዚህ በፊትም ያ ቪዲዮ ላይም በጣም ብዙ ሰዎች ይጠይቃችሁኝ በኋላ ኢፌክት አይኖረውም ወይ በውጪ ማድረጋችን ካወቁብን እኮ አካውንቱ ይዘጋል ምናምን የሚሉ ነገሮች ነበሩ እኔ ተጠቀምበት ነበር ምንም ችግር አልነበረውም ግን በሀገር ውስጥ ደግሞ ከመጣ ዋይ ኖት ለምን ሌጋሊ በቃ ቀጥታ ሄደን መክፈት ብንችል ማለት ነው ዩቲዩብ ራሱ አዟዙር ነው እየተጠቀምን ያለ ነው ግን ቢቻል ኢትዮጵያ ቢኖር ቀጥታ ኢትዮጵያን እንመርጥ ነበር እና አሁን ኢትዮጵያ መታለናለች በጣም ብዙ ሰዎች ደግሞ በቃ የኦንላይን ስራ መስራት ፈልጋችሁ ፔፓል አካውንቱን እንዴት መክፈት አለብን ምናምን የሚል ነገር ነበር ያው መፍትሄው ተገኝቶለታል ሀገራችን ውስጥ መክፈት እንችላለን አሁን እንዴት ሳይን እንደምናረግ በትክክል እኔን ተከተሉኝ ኮምፒውተሬ ላይ ገብቼ አሳያችኋለሁ በመጀመሪያም ይሄን ለማድረግ ፔፓል አካውንት ለመክፈት ማለት ነው paypal.com ብለን እንጽፋለን እዚህ ጋርም ስትጽፉት ለየት የሚያደርገው ነገር ድሮ እንዲያይመጣም ነበር አሁን እዚህ ጋር paypal.com ብላችሁ ስትገቡ ኢትዮጵያ እንዳላችሁ ስለሚያውቅ ማለት ነው /et ብሎ /home ይለናል ማለት ነው ኢትዮጵያ እንደሆነን ያውቃል ማለት ነው ከዛ መሃል ላይ sign up for free ሚላለ እሱን ነካዋለን እዚህ ጋርም sign up for paypal ይለናል በጣም ኢዚ ነው ምናምን በዚሁ ቀጥታ ፔድ መሆን ትችላላችሁ እናንተም ፔይ ማድረግ ትችላላችሁ ይላችኋል ከላይ እንደምታዩት የኢትዮጵያ ባንዲራ አለች ኢትዮጵያ ውስጥ እንደሆነን ያውቃል ማለት ነው በመጀመሪያም ከላይ ኢሜል አድሬስ ይለናል ኢሜላችንን እናስገባለን በመቀጠል ደግሞ የስልክ ቁጥራችንን ይጠይቀናል ስልካችንንም የኢትዮጵያ አሁን ያለንን ስልክ እናስገባለታለን ፉል ኔም ይለናል እዛ ላይ የራሳችሁን ስም ታስገባላችሁ ላስት ኔም የሚለው ላይ ደግሞ የአባታችሁን ስም ታስገባላችሁ ማለት ነው በመቀጠል create a password የሚላለ ፓስወርድ ክሬት ታረጋላችሁ ክሬት ያረጋችሁትንም ፓስወርድ ድጋሚ ከታች ድጋሚ ታስገቡታላችሁ ትክክል እርግጠኛ መሆኑን ለማረጋገጥ ማለት ነው ከዛ ኔክስት ትሉታላችሁ ከዛም confirm your phone ይለናል ባስገባችሁት ስልክ ቁጥር ኮድ ልከናል ይላችኋል ያኔ ስልካችሁ ላይ ኮዱ ይደርሳል ማለት ነው እዚህ የመጣላችሁንም ባለ 6 ዲጂት ኮድ ነው የሚመጣላችሁ እሱን በቀጥታ እዚህ ጋር ታስገቡታላችሁ ድንገት አልመጣ ካላችሁ ደግሞ ከታች ሴንድ ኮድ አገኝ የምትለውን መንካታችሁ እንዳትረሱ ያኔ ድጋሚ ባይመጣ እንኳን ባይልክላችሁ ድጋሚ እንዲልክላችሁ ይረዳችኋል
ከዛ ፓስወርዳችሁ ሙሉን ታስገቡና ሲጨርሱ ኢንተር ስትሉት ወደ ኔክስት ስቴፕ ይዟችሁ ይሄዳል። እዚህ ጋርም add your address ይለናል። አድራሻችንን እናስገባለታለን ማለት ነው። ናሽናሊቲ ይለናል። ራሱ ያቋል ኢትዮጵያ ብሎ ይመጣል። አድሬስ ላይ ላይ ያው አዲስ አበባ ያላችሁ አዲስ አበባ ምናምን ፖስታል ኮድ ምናምን ነገር እዚህ ጋር በጣም ወሳኝ ነገር ነው። ፖስታል ኮዳችሁንም በትክክል ታስገባላችሁ። ቪሌጅ ምናምን ወይ ታውን ይላችኋል። አዲስ አበባ ከሆናችሁ አዲስ አበባ፣ አዳማ ከሆናችሁ አዳማ ምናምን ሁላችሁም ያላችሁበትን ማስገባት ትችላላችሁ። አድራሻችሁንም ካስገባችሁ በኋላ በርዝ ኦፍ ዴት ይላችኋል። የራሳችሁን የተወለዳችሁበትን ቀን ምናምን ታስገቡለታላችሁ። ከታችም ሁለቱን ቲክ ቲክ ታረጋጓቸዋላችሁ። ተርምና እንትኑን ኮንዲሽኑን አግሪመንቱን ማለት ነው አክሴፕት ታረጉታላችሁ ማለት ነው። ከታች አግሪ ኤንድ ክሬት አካውንት የምትለዋ በብሉ ያለችው አነካታለን። ቮላ ያው እንደምታዩት you are in what's next ይላችኋል። ብር መላክ ትችላላችሁ፣ መግዛት እቃዎች ምናምን ትችላላችሁ ይላችኋል። ሾፕ ዊዝ ሚሊዮን ከነካችሁት ክሬዲት ካርድ እንድታስገቡ ያላችሁን ክሬዲት ካርድ እንድታስገቡ ይጠይቃችኋል። በኋላ ላይ ሊንክ እናደርገዋለን እንበለው እዚህ ጋር ክሬዲት ካርድ ምንም የሚያዘጋጁት ነገር ስለሌለ ማለት ነው። ሁለተኛውም ላይ ያለው your account ready to use shop send money and more with PayPal ምናምን ይለናል። ዝግጁ ነው ማለት ለመጠቀም ማለት ነው። ከዛ በኋላ go to your account የምትለዋን ከስር እንነካታለን። እዚህ ጋርም እንደምታዩት ሃይ አብርሃም ይላችኋል። የመጀመሪያው ላይ አፕ ዳውንሎድ አድርጉ ይላችኋል። ስልካችሁ ላይ ከፈለጋችሁ አንድሮይድም ሆነ አይፎን ላይ ፔፓል መጠቀም ትችላላችሁ። ሊንኩን የምትፈልጉ ካላችሁ ዲስክሪፕሽን ቦክስ ላይ ለአንድሮይድም ለአይፎንም የሚሆነውን አፕ አስቀምጥላችኋለሁ። ከስር ደግሞ ሰው እንዲለያችሁ ፎቶአችሁን ብታስገቡ ይላችኋል። ፎቶአችሁን ማስገባት ትችላላችሁ እንደ ፕሮፋይል ማለት ነው። ከላይ እዚች ጋር የሴቲንግ ምልክቷ የጊር ምልክቷ እንነካታለን። ያኔ ወደ አካውንታችን ይወስደናል ማለት ነው። እዚህ ጋር አካውንታችን ላይ እንደምታዩት ፕሮፋይላችሁን ስም መች ጆይን እንዳረጋችሁ አድራሻችሁን ላንጉጅ ምናምን ሁሉ ነገር የሞላችሁትን እዚህ ጋር ታገኙታላችሁ እስከ ስልካችሁ እስከ ኢሜይላችሁ ማለት ነው። እና ቬሪፋይ ኮንፊርም ማድረግ አለባችሁ። ኮንፊርምም ኢሜይላችሁ ላይ የፔፓል ኮንፊርም እንድታረጉ የሚመጣላችሁ ሊንክ አለ። እሱ ውስጥም ገብተን ኮንፊርም እንለዋለን። እዚህ ጋር ከአካውንት አጠገብ ሴኩሪቲ ምናምን ይላል። እዛ ላይም ቱ ስቴፕ ቬሪፊኬሽን የሚለውን ኦን አድርጋችሁ ጥያቄዎችን ምናምን በማስገባት ሰው እንዳይሰርቃችሁ ማድረግ ትችላላችሁ ማለት ነው። እሱ በጣም ወሳኝ ነገር ነው። እና እዚህ ጋር እስቲ ፎቶ ላስገባ እኔም ለፕሮፋይል የሚሆን ማለት ነው። ያው እንደምታዩት ፕሮፋይሌን አስገባው ማለት ነው። ከፈለጋችሁ ኔማችሁንም ቼንጅ ማድረግ ትችላላችሁ። ውድ ያኩኩሉ ቻናል ቤተሰቦች ያው እንዳያችሁት ኢትዮጵያ ውስጥ ሆነን በራሳችን ስም በራሳችን ኢሜል አድሬስ በራሳችን ስልክ ቁጥር የፔፓል አካውንት ከፈተን ማለት ነው። ኔክስት ደግሞ እንዴት ክሬዲት ካርድ ማገናኘት እንደምንችል ምናምን አሳያችኋለሁ። እዚህ ጋር የራሴን ክሬዲት ካርድ ማለት ኢትዮጵያ ውስጥ የምጠቀምበትን የዳሽን ምናምን ሞከርኩት አክሴፕት ያደረገውም እና እዚህ ጋር ኢትዮጵያን አክሴፕት ካረገ ወይ ያለው ማለት ነው ከባንኮቻችን ጋር የመገናኘት እስቲ በደንብ ሌሎችም ኢንፎርሜሽኖች ሰብስቤ በሚቀጥለው ደግሞ ክሬዲት ካርዶችን እንዴት ማገናኘት እንደምንችል ካልሆነም ደግሞ እንደዚህ ቨርቹዋል የሚባሉትን ቨርቹዋል ካርዶችን እንዴት መጠቀም እንደምንችል በቀጣይ ቪዲዮ ምናምን አሳያችኋለሁ። ኮንግራ ለማንኛውም አክሴፕት ተደርገናል እና ብር ምናምን መላላክ እንችላለን ማለት ነው። ኦንላይን እንደልባችን ስራ መስራት እንችላለን ማለት ነው። በተረፈ እንደወደዳችሁ ተስፋ አደርጋለሁ። ከኔ የተሻለ ኢንፎርሜሽን ያላችሁ ሰዎች ለኔም ብትነግሩኝ ደስ ይለኛል። እኔም ማወቅ ስለምፈልግ ማለት ነው። እኔ ያወቅኩትን አስተላልፋለሁ፣ እናንተ የምታውቁትን ብትነግሩኝ ደስ ይለኛል። ኮሜንት ላይ ጠብቃችኋለሁ እናንተን ሰዎች ማለት ነው። በተረፈ በሌላ ባሪክ ቪዲዮስ ከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።